ሰልፈኞች ትግራይ ተወላጅ ሰዎች የኤርትራ ህዝብ ላይና የኤርትራ ሰራዊት ላይ በጣም ባይለኛው ልክ እንደ ኮሮና ቫይረስ ዘመቻ ያካሄዱ ነው። በጣም አግባብ በሌለው ወይ ደግሞ የኤርትራ ህዝብና የኤርትራ ሰራዊት መገለጥ በማይገባው መሰረት እየገለጹ ይተማል ማለት ነውና ከዚህ ማንዱ ዶክተር አረጋዊ በርሄ እንደውም ማውን በቀርብ ካንትራንትና ያዩት ተስፋ የሚባል የክልል ትግራይ ሰም የሆነ መስተዳድር ውስጥ የሚሰራ ትግራይ ክልል ድርሽ የመጣው ብሎ የሚናገር ነው ማለት ነውና የዶክተር አረጋዊ በርሄ መልእክት ኢንተርቪው ሲሰማው በባህሪው ኢንተርቪው ግራ የተጋባ ኢንተርቪው ነው። ዶክተር አረጋዊ በርሄ የሚናገረው ነገር ምንድነው? እዛ ላይ የትግራይ ህዝብ ይላል የትግራይ ህዝብ ህወሓትን በነበረበት ሰዓት ቸግሮት ነበር ከፍቶት ነበር ኢንተርኔት አንድ ለአምስት ነበር ተጠልፈው የሚኖሩት እና በኢኮኖሚም በችግር ነበረባቸው በእርዳታ ቀረብም አላቂ የሆነ ነገርም በምግብ በኩል በጣም ችግር እንደነበረባቸው አስፍቶ ይገልጻል። በአሁኑ ሰዓት የትግራይ ህዝብ በድርቅ እንደተጎዳ ችግር እንዳለበት ደግሞ ይገልጻል። ምክንያቱም ጦርነቱ ያመጣው ጣጣ ያመጣው ችግር ነው ማለት ነው። እዚህ ጋር እርስ በራሱ የሚጋጨው ነገር ምንድነው? ዶክተር አረጋዊ በርሄ የሚናገረው ከዚህ በፊት የኤርትራ ወታደሮች ያመጣሉ እቃይ ዘርፋሉ ድስት ሳህን ቤት በር ቆርቆሮ ይገነጥላሉ ነበር የሚባል የነበረው። አሁን ደግሞ ዶክተር አረጋዊ በርሄ በሌላ ነጠላ ዜማ መጥቶብናል እህል ይዘርፋሉ የሚል ደግሞ መጣ። በጣም ነው የሚገርመው። የትግራይ ህዝብ ህወሓት ያለም ቸግሮታል አሁንም ደግሞ በጦርነቱ ምክንያት ደግሞ ቸግሮታል እየተራበ ነው ሊሞት ቀርቧል ይላል እየተናገረ እንደገና ደግሞ በሌላ ማርኛ ደግሞ የኤርትራ ሰራዊት ደግሞ እህል ዘረፈው ደግሞ ይላል ደግሞ ያወራል። አሁን እዚህ ጋር አንድ እንድታስተውሉት የፈለኩት ነገር ምን አለ መሰላችሁ? የኤርትራ ሰራዊት እነሱ በሚገልጹት መገለጫ የሚገልጽ ሰው ሳይሆን ሰራዊት ሳይሆን የኤርትራ ሰራዊትን ወይ ደግሞ የኤርትራ ህዝብን ሆነ ብለው ለማጠልሸት የሚጠቀሙበት ነገር ነው ማለት ነው። ተስፋ የሚባለው ሰውዬ ክልል ትግራይ ድረስ የመጣው ብሎ ክልል ትግራይ ሲሄድ አንድ ያመጣው ማስረጃ የሚሆን ነገር የለም። የኤርትራ ሰራዊት ሲዘርፍ ሲደበድብ ሲገድል የሚያሳይ አንድ ማስረጃ አላቀረቡም። አንድ እስካሁን ድረስ በሙሉ ይሄ የትግራይ ተወላጅ ሚዲያ ላይ ይወጣ የሚደነፋው በሙሉ የህወሓት አለቅላቂ ማስረጃ ማቅረብ አልቻለም። የኤርትራ ሰራዊት ሲዘርፍ የሚያሳይ ማስረጃ የለም። የኤርትራ ሰራዊት ልብስ የለበሰ ሰው ምናልባት ካሁን በኋላ እንደዚህ አይነት ነገር ታቀርቡልን ይሆናል ለኛ በያስባለሁኝ። ምክንያቱም እስካሁን ማቅረብ ስላልቻላችሁ ማስረጃ ይሆናል ብላችሁ ካሁን በኋላ የዚህ አይነት ድራማ ልትሰሩ ትችላላችሁ። እስካሁን ድረስ ግን መቼም ከዚህ ከ4 ሚሊዮን እስከ 7 ሚሊዮን ነው የሚደርሰው ምትሉት የትግራይ ህዝብ ከዚህ ሁሉ ሚሊዮን ህዝብ አንድ ሰው እንኳን ስማርትፎን ያለው ሰው የለም። ኦኬ ስማርትፎን ቢኖራችሁ ደግሞ አንድ ሰው እንኳን እንደ ሰነድ ተደብቆ የኤርትራ ሰራዊት ሲዘርፍ ወይ ደግሞ የኤርትራ ሰራዊት መንገድ ላይ የገደለው የትግራይ ተወላጅ የሚያሳይ ቪዲዮ የለም ማቅረብ አትችሉም። ምክንያቱም ውሸት ነው እምትናገሩት በሙሉ የኤርትራ ሰራዊትን ለማጠልሸት ነው። የኤርትራ ሰራዊት ከትግራይ ክልል እንዲወጣላችሁ ካለ የኤርትራ ሰራዊት ትግራይ ክልል ውስጥ ካለ የኤርትራ ሰራዊት ከትግራይ ክልል እንዲወጣላችሁና የኢትዮጵያን የመከላከያ ሰራዊት በብቸኝነት ለማጥቃት ለምትፈልጉ ብቻ ነው። ምናልባት ከዚህ በፊት እንደተናገርኩት የኤርትራ ሰራዊት የትግራይ ክልል ውስጥ ካለ ይሄንን ውሸት በመንዛት የኢትዮጵያ ሰራዊት ላይ ተጽኖ በማሳደር ወይ ደግሞ የኢትዮጵያ ህዝብ ላይ ተጽኖ በማሳደር የኤርትራ ሰራዊት ይውጣልን ብሎ የኢትዮጵያ ህዝብ ተጽኖ እንዲያደርግ የኢትዮጵያ መንግስት ላይ ከዛ በኋላ የኢትዮጵያ መንግስት ተጽኖ በመቀበል የኤርትራ ሰራዊት ከክልል ትግራይ ይውጣልን ብሎ እንዲናገርና የኤርትራ ሰራዊት ክልል ትግራይ ከወጣ በኋላ
የኢትዮጵያ ሰራዊትን በብቸኝነት ለትገጥሙ በብቸኝነት ለማጥቃት ለፈለጋችሁ ብቻ ነው። አውነትነት ካላችሁ ሐቅ ካላችሁ የኤርትራ ሰራዊት ትግራይ ክልል ውስጥ ካለ መሰራ የታጠቀ ሰራዊት የትግራይ የኤርትራን የሚሊተሪ ልብስ የለበሰ ብቻ ሳይሆን የኤርትራን የሚሊተሪ ልብስ የለበሰ መሰራ የታጠቀ የኤርትራ ሰራዊት የሚያሳይ ቪዲዮ ይሄንን ማቅረብ ስትችሉ የኤርትራ ሰራዊት ሲገድል የሚያሳይ ቪዲዮ የኤርትራ ሰራዊት ሲገድል ሲሰርቅ የሚያሳይ ቪዲዮ ማቅረብ ከቻላችሁ ብቻ ነው እናንተ አውነትነት ሊኖራችሁ ወይ ደግሞ አውነታቸው ነው ብሎ ሰው ሊቀበላችሁ የሚችለው። በአሁን ሰዓት የትግራይ ተወላጆች ይቅርታ አድርጉልኝ አንዳንድ በመልካም ስነምግባር መናቃችሁ ሰዎች አላችሁ በመልካም ስነምግባር መናቃችሁ የትግራይ ተወላጆች አላችሁ ይሄ እናንተን አይወክልም። ነገር ግን የኤርትራ ህዝብና የኤርትራ ሰራዊት ላይ የተነሳችሁት የኤርትራ ሰራዊትንና የኤርትራን ህዝብ በማጥቆር በማጥለም የምትናገሩ ያላችሁት እናንተ የትግራይ ተወላጆች በአሁን ሰዓት ከኮሮና ቫይረስ ያነሳራላችሁ እናንተ ያልቻላችሁት ምንድነው የኤርትራን ኮሮና ቫይረስ አጣካረገው አለ ሰው ይገላል ወይ ደግሞ ለሌላ በሽታ አሳልፎ ይሰጣል። እስካሁን ድረስ የኤርትራን ሰራዊት ወይ ደግሞ የኤርትራን ህዝብ አጣክ ያረጋችሁ ነው በወሬ በውሸት ነገር ግን ማጥቃት አልቻላችሁ ምንም ማረግ አልቻላችሁ። ስለዚህ እኔ በጣም የሚገርመኝ ውሸት የሚወራረስ አይመስልኝም ነበር ሲዩ መስፍን የውሸት አባት ተብሎ የሚገለጽ ውሸታም ሰውዬ ነው ከነውሸቱ ወደ መቃብር ወርዷል። ሌላው የትግራይ ህዝብ ደግሞ የሱን ስትራቴጂ እየተከተለ የሱን ውሸት ተቀብሎ እያወራ ነው። በአሁን ሰዓት ሚዲያ ላይ የምትጽፉ ሚዲያ ላይ የምታወሩ ምን ትናገሩ ውሸታሞች ናችኋል። ደና ምን ለው የነበረው ዶክተር አረጋዊ በርሄ ማስረጃ የለውም መረጃ አለኝ ይላል። በመረጃ የሚሆን ነገር የለም። በመረጃማ ከዚህ በፊት ልክ የጦርነቱ ጊዜ ምንም አይነት የቴሌፎን ኮሙኒኬሽን ባልነበረበት ሰዓት ትግራይ ሚዲያ ሃውስ ሚዲያ ላይ ወጥቶ የኤርትራ ሰራዊት እየዘረፈ ነው ብሎ እኮ ተናግሯል እኮ። ይሄ ኬት እንደመጣ ይታወቅም ለማለትማ እሱም ብሏል። ማስረጃ ግን መቀረብ አይችልም። አሁንም ቢሆን በመረጃ ሳይሆን በማስረጃ ተንቀሳቀሱ። እኛ ኤርትራውያን የትግራይ ህዝብ የኤርትራን ህዝብ ሲዘርፍ በ2000 ዓመተ ምህረት ላይ በኢትዮ ኤርትራ ጦርነት ጊዜ የኤርትራን ህዝብ ሲዘርፍ የሚያሳይ ቪዲዮ አለ። የኤርትራን ህዝብ ሲደፍር የሚያሳይ ቪዲዮ አለ። ስለዚህ እኛ ምንናገረው በማስረጃ ነው። በማስረጃ ነው የምናወራው። መረጃ በስነ ስርዓት እየተቀመጠ አለ። ሪከርድድ የሆነ በሰዓቱ በኤርትራ ቴሌቪዥን የሚተላለፍ የነበረ ፕሮግራም አሁን ዩቲዩብ ላይ ይወጣ ይታያል። አንድን ሴት ለአራት ለአምስት የምትደፍሩ የነበራችሁ ናችሁ። ቀንቀን ምግብና ይወጡ ነበር ሴቶቹ ለእናንተ ምግብና ይሰሩላችሁ ነበር። ማታ ማታ ደግሞ ከነሱ ጋር ታድሩ ነበር። እንደዚህ ነበር የምታረጉት እኮ። እኛኮ በሰነድ ተይዟል እኮ ይልኩ። እናንተ ግን ይሄንን ማቅረብ አትችሉም። በሰነድ የምትይዙት ነገር የምታቀርቡት ነገር የለም ውሸት ብቻ። ስለዚህ ለትግራይ ህዝብ መታደግ ካለባችሁ የትግራይን ህዝብ ማዳን የምትፈልጉ ከሆነ እዚ በየጉድጓዱ ተደብቆ ያለው ትግራይ የአክቲቪስቱን ባለስልጣናት ካሉበት ከየጉድጓዳቸው እያስወጣቸው ለኢትዮጵያ ሰራዊት እጅ እንዲሰጡ ብትናገሩ መልካም ነው ብዬ አስባለሁ። አለበለዚያ የራሳችሁን ህዝብ ነው አደጋ ላይ የምትጥሉት። የነበረው ጦርነት ነው። ጦርነቱ ደግሞ ሰው ይበላል። ጦርነቱ ደግሞ ንብረት ያወድማል። ጦርነቱ ደግሞ ብዙ ችግር ያመጣል፣ ራብ ያስከትላል። ይሄንን የትግራይ ህዝብ ራሳችሁ እና መሪዎቻችሁ ናችሁ ወዳችሁና ፈቅዳችሁ የተቀበላችሁ ከመጀመሪያ ጀምሮ። ይሄ እንደሚመጣ ያወቃችሁ እነ ደብረጽዮን ሚዲያ ላይ ይወጡ 10 ጊዜ ሲደነፉ ተው አላላችኋቸውም። ለነሱ መናገር ነበረባችሁ። ይሄንን በጣም የሚገርመኝ ደብረጽዮን ስልጣን ላይ በነበረበት ሰዓት
የኤርትራ ሰራዊትና ወደ ኢትዮጵያ ና ወደ ክልል ትግራይና የኤርትራ ህዝብኑ ይሄ ሀገራችሁ ነው ቤታችሁ ነው እንቀበላችኋለን ትሏችኋቸው ነበር። የኤርትራ ሰራዊት ወደ ኢትዮጵያ ወይ ደግሞ ወደ ክልል ትግራይ እንዲገባ ፍቃድ የሰጠው መጀመሪያ ደብረጽዮን ነው። መጠየቅ ካለበትም ደብረጽዮን የሚጠየቀው። የኤርትራ ሰራዊትን ና ብሎ በእንግድነት የተቀበለው እንዲገባ ጥሪ ያቀረበለት የነበረው ደብረጽዮን ነው። ስለዚህ የኤርትራ ሰራዊትን ወደ መቀሌ ወይ ደግሞ ወደ ትግራይ እንዲመጣ የጠየቀው ወይ ደግሞ የፈቀደው እነ ደብረጽዮን ናቸው። መጠየቅ ካለባቸውም መከሰስ ካለባቸውም መፈረድ ካለባቸውም መፈረድ ያለባቸው ሰዎች እነዚህ ናቸው። የኤርትራ ሰራዊትን ወደ ትግራይ እንዲመጣ ፍቃድ የሰጡት ሰዎች ስለዚህ በአሁን ሰዓት የኤርትራ ሰራዊት ክልል ትግራይ ውስጥ ካለ መጀመሪያ ራሳችሁ ናችሁ የኤርትራ መሬት ላይ ሄዳችሁ ተንኮሳ የፈጠራችሁት እናንተን ለማጥፋት ብሎ ደግሞ እስከ መጨረሻው ድረስ መጥቷል ማለት ነው። የኤርትራ ሰራዊት እየዘረፈ ነው እየተረቀ ነው እያመጸ ነው የምትሉት ነገር ተቀባይነት ነገር የለውም ውሸት ስለሆነ ኤቪደንስ ማቅረብ አትችሉም። ኤቪደንስ ማቅረብ አትችሉም እስካሁን ድረስ እኔ ምናልባት የትግራይ ህዝብ ስማርት አይደለም እንዴት ክልል ድረስ ነው የሆንኩት? የዚህ አይነት ነገር በደል እየተፈጸመበት ህዝቡ ላይ የዚህ አይነት ችግርና መከራ እየወረደበት ህዝቡ ላይ ህዝቡ ተነስቶ እንኳን ሰላማዊ ሰልፍ አይወጣም እንኳን እንደዚህ አይነት ችግር ወጥቶ እየደረሰበት ነው ብሎ ህዝቡ እኮ አይናገርም እኮ የሚናገረው እኮ አንድና ሁለት የሆኑ ኤሊቶች ናቸው እኮ እናስተዳድራለን የሚለው ግማሹ ከአሜሪካው ነው ይናገራል ግማሹ ከምናምኑ ይናገራል። ህዝቡ ግን እስካሁን ድረስ ተበደልን ብሎ እንኳን ሚዲያ ላይ እንኳን ወጥቶ እንኳን መናገር ሰላማዊ ሰልፍ እንኳን ማድረግ አልቻለም እንኳን። እንዴት ነው አንድ ከተማ ላይ የኤርትራ ሰራዊት 50 ምናምን ከአንድ ቀበሌ ላይ ከአንድ ቀበሌ 50 ምናምን ሰው ገደለ ተብሎ የሚወራው? እንዴ የትግራይ ህዝብ የኔ ያለ ልቦና የለውም እንዴ? ማሰብ አይችልም እንዴ? ህዝቡ ፈሪ ነው እንዴ? የኔ ያለ የትግራይ ህዝብ ይሄ እኮ የትግራይን ህዝብ እኮ በሌላ አማርኛ እኮ ስድብ እየሰደባችሁት ነው ማለት ነው እኮ። ከአንድ ቀበሌ ላይ እንግዲህ ምናልባት ትግራይ ውስጥ ምን ያህል ቀበሌ እንዳለ አላውቅም። በእርግጥ እኔ ከአንድ ቀበሌ ላይ 50 ምናምን ሰው 20 ምናምን ሰው የሻቢያ ሰራዊት ገደለው ተብሎ የኤርትራ ሰራዊት ገደለው ተብሎ የሚወራ ከሆነ ከአንድ ቀበሌ ላይ ምናልባት እንግዲህ 10 ቀበሌ እንኳን ቢኖር እንኳን የትግራይ ህዝብ እኮ አለቀ ማለት ነው እኮ። ከእያንዳንድ ቀበሌ ላይ 20 ሰው ከሞተ በጣም ነው የሚገርመው። የትግራይ ህዝብ አልቋል ማለት ነው። ስለዚህ ህዝቡ እንዴት ነው ሆ ብሎ የማይነሳው? እንዴት ነው አይዋጋ? እንዴት ነው ሰላማዊ ሰልፍ የማይወጣው? እንዴት ነው የማይከሱት ወጥተው ለአሁን ላለው የክልል ትግራይ ጊዜያዊ አስተዳደር ለሱ ሂዶ እንኳን ጥራቸውን አያቀርቡም? እንኳን ክስ አያቀርቡም? ይህን ያህል ሰው በኤርትራ ሰራዊት ተገደለብን ብለው እንዴ የምትናገሩት ነገር እወቁ እንጂ እናንተ የትግራይ ህዝብና የወያኔ አንድ ነው የምትሉት አባባል አለ። ወያኔ እኮ በአሁን ሰዓት እኮ አሸባሪ ከሆነ እኮ የትግራይ ህዝብና ወያኔ አንድ ከሆነ የትግራይ ህዝብ አሸባሪ ነው ማለት ነው? የትግራይ ህዝብና ወያኔ አንድ ከሆነ ወያኔ አሸባሪ ነው። በአሁን ሰዓት ወያኔ ሰው የሚገድል ነው። ወያኔ ጨፍጫፊ ነው። እኔ የትግራይ ህዝብ በዚህ አይነት መልኩ አልገልጸውም። የትግራይ ህዝብና ወያኔ አንድ ነው ከተባለ ግን የትግራይ ህዝብም አሸባሪ ነው ማለት ነው። የትግራይ ህዝብ ጨፍጫፊ ነው ማለት ነው። ገዳይ ነው ማለት ነው። ስለዚህ በአሁን ሰዓት በጣም ለመናገር እንፈልገው ነገር ቢኖር የኤርትራ ህዝብና ሰራዊት ላይ የምትናገሩት ነገር የምታወሩት ነገር በሙሉ ተቀባይነት አይኖረውም የለውም። ምናልባት አሜሪካ ወይ ደግሞ አውሮፓ ላይ ወይ ደግሞ አሮፍ ከኢትዮጵያ ውጪ ሆነ ወይ ደግሞ ሆነሽ የምትደነፊ በሙሉ ለትግራይ ህዝብ ጠብ የሚል ነገር እንደማታደርጉለት እኔ በእርግጠኝነት መናገር እችላለሁ። የትግራይ ህዝብ አሁን ካለበት መከራና ችግር የበለጠ ሊደርስበት የሚችል ምንም አይነት መከራና ችግር የለም። በዚህ ሰዓት እንኳን አገር ቤት ገብታችሁ ከጎኑ እንኳን መሆን አልቻላችሁም። ሚዲያ ላይ ወጣችሁ ግን ሰው ታስጨፈጭፋላችሁ። የመከራው ቀማሽ የመከራው ተደራሽ የሚሆነው በአሁን ሰዓት የትግራይ ህዝብ ነው። ኢትዮጵያ ውስጥ ያለው ትግራይ ክልል ውስጥ የሚኖረው የትግራይ ህዝብ ነው። ስለዚህ ይሄን ህዝብ ማዳን የምትፈልጉ ከሆነ ከህዝቡ ጎን ብትቆሙ
ከመንግስታችሁ ጎን ብትቆሙ የተሻለ ነው። አለበለዚያ የትግራይን ህዝብ ችግር ታበዛላችሁ እንጂ ሌላ ምንም የምታመጡት ነገር አይኖርም። ወደድክም ጠላህም ከኤርትራ መንግስት ጋር ሳትስማማ ከኤርትራ መንግስት ጋር ሳትወዳጅ ወደ ህይወት መለሳለሁ ብለህ አታስብ። ወደ ህይወት ለመመለስ ምክንያት ከኤርትራ መንግስት ጋር መስማማት ነው። ይሄን ነገር ካላረጋችሁ ከዛ ባሻገር ምንም የምታመጡት ነገር አይኖርም። ከኤርትራ መንግስት ጋር ከተስማማ ከኢትዮጵያ መንግስት ጋር ተስማምታል ማለት ነው። ከኢትዮጵያ መንግስት ጋር ከተስማማ ከኤርትራ መንግስት ጋር ተስማምታል ማለት ነው። ይሄን ነገር ማድረግ ካልቻላችሁ ትግራይ ካሁን በኋላ 20 አመት አይደለም 30 አመት አይደለም 100 አመት ነው ወደ ኋላ የምትመለሰው። የትግራይ ህዝብ ለራሱ የሚበላው አጥቶ የኤርትራ ሰራዊት እየዘረፈው ነው። እንዴ ሲፈጠር የኤርትራ ሰራዊት እንዴት ነው የትግራይን ህዝብ ምግብ ሊበላ የሚችለው? ወታደር እኮ ነው እኮ ሰራዊቱ እኮ። በምን አይነት እምነት አምናችሁ ነው እናንተ ያቀረባችሁ የምታቀርቡላችሁን ወይ ደግሞ እናንተ ጋር ያለውን እህል ሊበሉ የሚችሉት? እንዴ አንዳንዴ ስትናገሩ ሊያሳምን በሚችል መልኩ ተናገሩ እንጂ የኤርትራ ሰራዊት ከትግራይ ክልል ከትግራይ ህዝብ እህል ይነጥቃል እህል ይወስዳል እህል ይወስዳል? ከም ኦን አያምኗችሁም እኮ። የኤርትራ ሰራዊት ትግራይ ክልል ውስጥ ካለ የትግራይን ህዝብ እኮ አያምኖም እኮ። እንዴት ነው የትግራይን ህዝብ ምግብ ሊመገብ የሚችለው? እናንተ የኤርትራ ጠላታችን ነው እያላችሁ አይደል እንዴ? የኤርትራ ሰራዊት ጠላታችን ነው እያላችሁ አይደል እንዴ? እንዴት ነው ጠላት የሆነውን እንዴት ነው ያንዱን ምግብ መመገብ የሚችለው? የኤርትራ ጠላታችሁ ከሆነ የኤርትራ ሰራዊት ጠላታችሁ ከሆነ ይሄ ስለዚህ የኤርትራ ሰራዊትም የትግራይ ህዝብ ጠላቱ ነው ማለት ነው። ስለዚህ ከጠላቱ ምግብ ሊወስድ አይችልም። እዚህ ጋር የሚበላ ነገር የለውም ትላለህ። እዚህ ጋር በራብ ተቸግሯል ድርቅ እያጠቃ ነው ትላለህ። የሚበላ የለንም እንደገና ደግሞ የኤርትራ ሰራዊት እየዘረፈን ነው። በጣም ሁለቱ የተጋጨ ነገር ነው። እና ብትችሉ ወደ ልባችሁ ብትመለሱ መልካም ነው። እነ ዶክተር አረጋዊ በርሄ የትግራይ መንግስትን ይቃወሙ ነበረ። አሁን ግን የትግራይ መንግስት ናፋቂዎች ሆኑ ይመስላሉ። ኢንተርቪውን ከሰማችሁት ምናልባት ዶክተር አረጋዊ በርሄና ሌላ ተስፋ የሚባል የሚናገረው ነገር በሙሉ እንደውም የሚቻል ከሆነ ለህዝቡ ጥቅም ሲባል እንደውም ድርድር እናደርግሉ እኮ አለ እኮ ማያፈር እኮ ያማ። ለህዝቡ ጥቅም የሚቻል የሚባል ከሆነ ከህወሓት ጋር ድርድር እናደርግ ይላል። ስለዚህ ይሄ ሰው የብልጽግና ከፍተኛ አመራር ነው። እንግዲህ ኢማጂን አንዳንድ ጋዜጠኞች የብልጽግና አመራር ውስጥ የትግራይ ክልል የትግራይ የወያኔ ሰዎች ተሰክስገዋል ብለው ሲናገሩ ለካ እውነታቸውን ነው። እንደዚህ አይነት ነገር እየሰሙ ነው ማለት ነው። እና ከትግራይ ክልል መንግስት ጋር የሚደራደር መንግስት ካለ ይደራደር። ምናልባት የኢትዮጵያ መንግስት እኔ የዚህ አይነት አቆማለሁ ብዬ አላስብም። ሰው ከጨፈጨፈ በኋላ ሰው ከገደለ በኋላ ሰው ካወደመ በኋላ እንደራደር። ደግሞ ከማን ጋር ነው የሚደራደረውስ? በህይወት ካለ ሰው ጋር እኮ ነው። በህይወት ካለው ውድብ ጋር ነው እኮ የምትደራደረው። በህይወት ካለ ቡድን ጋር ነው የምትደራደረው እኮ። በህይወት ከሌለ ቡድን ጋር ከምትደራደር ይደራደር ብለህ ከምትናገር እነዛ ይደራደሩ የምትላቸውን ሰዎች ለምንድን ነው እጅ ስጡ ማትላቸው? ለምንድን ነው ያሉበት ቦታ ላይ ጠቁመህ ሪፖርት ማታደርገው? እንዲያዙ ማታደርገው? የትግራይን ህዝብ ችግር ማቃለል የምትፈልግ ከሆነ እነ ደብረጼን ይሁን ሌሎቹም ይሁኑ ካሉበት ቦታ ታንቀው ወደ ፍርድ ሲቀርቡ ብቻ ነው። ይሄ ካልተደረገ የትግራይ ህዝብ ችግር ውስጥ ከእለት ወደ እለት እየባሰበት ይመጣል እንጂ የሚሻሻል ነገር አይኖረውም። እኔ አንድ የተረዳሁት ነገር ቢኖር ግን ውሸት ተወራራሽ እንደሆነ ተገንዝቤያለሁኝ። አመራሮቹ ሁሉም ውሸታሞች ናቸው። አሁን ደግሞ ወደ ህዝቡ እያለፈ ነው። በጣም ያሳፍራል። ኢቪደንስ የሌለው ነገር መረጃ ተብሎ በመረጃ የሚቀርብ ነገር አይኖርም። ማስረጃ የሚሆነውን ነገር ኤቪደንስ አቅርብ። ኤቪደንስ ማቅረብ አትችሉም፣ ምክንያቱም ውሸታሞች ናችሁ። ከባዶ ተነስተህ
የኤርትራ መንግስት የኤርትራ ሰራዊት የኤርትራ ህዝብ ስትሉ በስመ አብ ወወልድ ወመንፈስ ቅዱስ እግዚኦ ማረነ ክርስቶስ ነው የሚያስበለው ከእናንተ ጋር በጣም ያሳፍራል በጣም ያሳፍራል ኤኒዌይ በጣም ስለተሰማኝ ነው ይሄን ነገር የተናገርኩት እንግዲህ አንዳንድ ሰዎች በርግጠኝነት ቅር እንደሚላችሁ ታወቀ ነገር ነው አም ሶሪ እንግዲህ በጣም ነው ማዝነው ከዛ በላይ ለለው የምችለው ነገር የለም ሼር አድርጉ ፕሊስ ከተመቻችሁ ቻናሉን ሰብስክራይብ አድርጉ ይሄን አይታችሁ አላስፈላጊ ስድብ የምትሳደቡ ሁላ ወይም ተሳደቢ ሁላ በዛ ስድብ መልሼ አንተን ወይ ደግሞ አንቺን ተሰደብኩሽ አርገሽ ወሰጁ ወይ ወሰደው ከዛ ባሻገር መልካም ጊዜ በሌላ ቪዲዮስ እንገናኝ ድረስ ሰላም ሁኑ